ሰላም ጤና ይስጥልኝ ክብራንና ክብራት ተመልካቾቻችን፣ ይህ ሰከላ የሚባለው ፕሮግራማችን አሁን ሊጀምር ዝግጅታችንን ጨርሰን ይኸው ተከስተናል። እዚህም ፏፈሽ ብለናል። ጉራማይሌ በአንድም እዚህ ፏፈሽ ብሎ እየጠበቀ ነው። ጉራማይሌ እስቲ አንድ አለን በሏቸው። አረ በድምፅ አይደለም በሙዚቃ እያሉ እስቲ በሙዚቃ አንድ ሁለት ሶስት በቃ አለን አሉ። እንዴት ናችሁ? ሳምንታችሁ እንዴት አለፈ? እኔ ጋር በጣም ደስ ይል ነበር። ተመስገን። ሁሉ ነገር ማመስገን አሪፍ ነው አይደለ? እሺ፣ ምን የምንወያይበት ነገር አለ ወይስ ወደ ፕሮግራማችን እንሂድ? የምንወያይበት ነገር አለን እንዴ? ዛሬ የምትጠይቁኝ ጥያቄ አለ ወይ? ሀሳብ አላችሁ ወይ? ትይ ይህን ብትጨምር ይህን ብትቀንሽ የምትሉኝ ካለ። እሺ፣ ቆይ ከመጀመር በፊት ማይክ ልስስጥልኝ። አመሰግናለሁ። እሺ፣ ከስም እንተዋወቅ፣ ከስም እንጀምር። እሺ፣ አመሰግናለሁ። ስሜ ቶማስ ጥበቡ ይባላል። እሺ ቶምዬ፣ የኔ ጥያቄ ምንድን ነው? ዘንድሮ ተመራቂ ነኝ በነገራችን ላይ። ዋው! እንኳን ደስ አለ! እንኳን ደስ አለ! እንኳን ደስ አለ! በምን ተመረቅ? በምን ተመረቅ? በአካውንቲንግ። ዋው! አዎ፣ ልትቆጥሮ ነው? እናቴ እና የኔ ጥያቄ ምንድን ነው ማለት ኢትዮጵያ ውስጥ አብዛኛው ወጣት ኢትዮጵያ ውስጥ ያለው ሰው ወጣት ነው፣ 70% ወጣት ነው ይባላል። እና ተመራቂውም በዛኑ ያክል በጨመረ ቁጥር የስራ አጡም በዛኑ ያክል እንትን እያለ ነው። እና የሚመረቁት ልጆች ስራ ከመፍጠር ወይም ደግሞ ከመቀጠር አንጻር እንዴት ነው አንደርስታንድ ማድረግ የምንችለው ነገሩን ማለት ነው? ያው ተመራቂ በበዛ ቁጥር ስራ አጥ እየበዛ ይመጣል። ደግሞ አሁን እያየን ያለነው ሁኔታ አንድ እሱን አይደል? ብዙ የተመረቁ ልጆች አሉ። እነዚህ የተመረቁ ሰዎች ደግሞ ወደ ስራ ላይ ካላደረግናቸው የተማረ ድንጋይ ወርዋሪ እና የተማረ ገዳይ ነው አይደል የምናደርጋቸው። ስለዚህ የተማሩትን ሰዎች በጥራት አጥርተን ወደ ስራ እንዲሰማሩ ብናደርግባቸው፣ እንደገና ደግሞ የሚማሩት ተማሪዎች የእውነት የሚፈልጉትን ፊልድ ነው ወይ የሚማሩት? የመረጡት እሱን ነው ወይ? ብዙ ጊዜ እንደዚህ ነገር ይፈጠራል። ዶክተር መሆን የፈለገ ሌላ ፕሮፌሽን ውስጥ እንዲገባ ወይ አርቲስት እንዲሆን ይደረጋል፣ ወይ ኢንጂነር እንዲሆን ይደረጋል። እና በትክክል በተማሪው ፍላጎት ላይ የተመሰረተ ትምህርትን ማስተማር ቢቻል እነዛን ሰዎች ማብቃትና ወደሚፈልጉት ቦታ ላይ ማሻገር ይቻላል ብዬ አስባለሁ እንጂ መማር ስላለብህ ተማር፣ የምትፈልገውን አይደለም የማትፈልገውን ሁሉ ተማር ከተባለ የጥራትን ጉድለት ይመጣል፣ የስራ አጥነትን ቁጥርም እየጨመር እንሄዳለን። ስለዚህ የምንፈልገውን ተማሪው የሚፈልገውን በሱ ፍላጎት ላይ የተመረኮዘ ትምህርት ማስተማር ብንችል ስራ አጥ የሚባለውን ነገር መቅረፍ እንችላለን። ምክንያቱም የሚወደውና የተማረው ሰው እስኪቀጠር ወይም መንግስት ቤት ሄዶ እስኪቀጠር ድረስ አይጠብቅም ማለት ነው። የራሱን ነገር መፍጠር ይችላል። ስለዚህ ዋናው አሁን ከጠየከኝ ጥያቄ ልመልስ ለምችለው በሚፈልጉት ተማሪዎች ወይም ልጆች በሚፈልጉት የሙያ ትምህርት እገዛ እንዲደረግላቸው ቢደረግ ስራ አጥነትን መቀነስ እንችላለን፣ ድንጋይ ወርዋሪና ገዳዮችን መቀነስ እንችላለን። ምክንያቱም ቢዚ ናቸው። አይምሯችን እኮ ስራ ሲያጣ ነው አደለ? ብዙ ጊዜ ወደ ሌላ ወደ ወንጀልም ይሁን ወደ ሌላ ነገር የምንሄደው። ስለዚህ አይምሯችን ቢዚ እንዲሆን መጀመሪያ የምንማረውን ነገር መርጠን እንማር። ተማሪዎችን መርጣችሁ ተማሩ፣ ከዛ በኋላ ስራውም ራሱ ይመጣል ብዬ አስባለሁ። ያስማማናል? እሺ፣ ሌላ። እሺ እሺ፣ አመሰግናለሁ። በመጀመሪያ ቲጄ በጣም ነው የማደንቅሽ። በጣም ነው የምወድሽ። እኔ ውድድ። እሺ፣ ጥያቄ የእኔ ብቻ ሳይሆን ምንም ስምሽን ብትነግሪኝ። ወደሽ ስምሽን ሳትነግሪኝ ኬት ነበር? እሺ፣ ፍሪታ ከተማ እባላለሁ። አያቸዋ፣ ፍሪታ። አንዴ ለፍሪታ። እሺ ፍሪታ፣ ጥያቄ የእኔ ብቻ ሳይሆን በዚህ በትወና ኢንዱስትሪ ላይ ያሉት ገና አዲስ ጀማሪዎችን የሚመለከታል ብዬ አስባለሁ። ተዋናይ ነሽ እንዴ? ገና እየመጣ ያለው ነኝ። እጩ ተዋናይ ፋዘር እንደዚያ ይላል። እጩ ተዋናይ ተዋናይ እያለ እንትን ይሰጣል። እና ስለዚህ እጩ ተዋናይ በሚሉ ማጠቃለል እንችላለን። ይቻላል፣ ደስ ይለኛል። ብዙን ጊዜ ቻሌንጅ አለ አዲስ ጀማሪዎች ስንሆን፣ ገና ከልጅነታችንም ጀምሮ የዚህ የጥበብ ፍቅር ያለን ልጆች አለን። በቤተሰብ አንደግፍ፣ በብዙ ጊዜ በቤተሰብ አንደገፍም። ቤተሰብ የሚፈልገው ትምህርት ተምረሽ ወይ የመንግስት ስራ ተቀጥረሽ ወይም የራስሽ ሌላ ስራ ውስጥ እንድትኖር እንጂ የኢንዱስትሪ የገቢ ምንጭ ይሆንሻል ብለውም አያስቡም። ጥሩ ነው ብለውም አይደግፉሽም። በብዛት ደጋፊ የለንም። በራሳችን ጥረት የቤተሰብን ትግል አልፈን ወጥተን ደግሞ ኢንዱስትሪ ስቴጅ ደግሞ ሌላ ራሱን የቻለ ቻሌንጅ አለው እና ሁለት ቻሌንጅ ነው የሚሆንብን ለአዲስ ጀማሪዎች። ቤተሰብ ጋር ያለው ነገር አለ፣ ኢንዱስትሪ ስቴጅ ደግሞ የራሱ ቻሌንጅ አለ እና አንቺ ካሳለፍሽው ህይወት አንጻር
ተሞክሮሽን ብትነግሪኝ፣ በምን መንገድ ጠንካራ መሆን እንደምንችል ብትነግሪኝ ብዬ ነው። አመሰግናለሁ። አመሰግናለሁ ፍሪታዬ። እውነት ለመናገር እኔ የሆንኩትን ወይም መሆን የምፈልገውን የሆንኩት ማገዶ አልፈጀሁኝም። እችል ነበረ ወይ ጥያቄ ምልክት ውስጥ እንክተት። ይሄ ብዙ ጊዜ ሚዲያ ላይ ስለ መጀመሪያ ስለ አጀማመሬ ተናግሬ ያለው በሙዚቃ ስፈተን ጎበዝ እባላለሁ፣ በቲያትር ግን ወድቃለሁ። መውደቄ ወድቀሻል ተብዬ ሲነገረኝ የወደኩበትን ምክንያቶችን እየፈለግኩ ላለመውደቅ ጥር ነበር እንጂ ወድቀሻል ብሎ የነገሩኝን ሰዎች ብቻ ሰምቼ ቤት አልተቀመጥኩኝም። ወድቀሻል ብሎ የነገሩኝን ምንድን ነው ብዬ ያንን ችግር መፍታት መቻል እምችል ይመስለኝ ነበር። መጀመሪያ የነበረኝ ስሜት ነው። ስሜቴን ወደ ችሎታ ወይም ደግሞ ሰው ጋር ሲደርስ በምን መልኩ መቅረብ ይችላል የሚለውን ነገር መረዳቱ አልነበረኝም። ስለዚህ ስሜቴን መኖሩ በራሱ አከበርኩት። ከዛ አለመቻሌንም ሲነገረኝ አከበርኩት። ስለዚህ ለመቻል ምንድነው ማድረግ ያለብኝ? የእያንዳንዷን እንቅስቃሴ ለመቻል ግን የእያንዳንዷ ቀን የኔ እዚህ ጋር የመድረስ የእያንዳንዷ እለት በእለት እንቅስቃሴና እርምጃዎች በሙሉ ግን ትምህርት ነበሩ። አትቼም ሲባል አይ እችላለሁ፣ መቻል እችላለሁ፣ ባልችል እንኳን መቻል እችላለሁ። በምን? በመልመድ፣ በመለማመድ፣ ተስፋ ባለመቁረጥ። ሁልጊዜ ተስፋ ስንቆርጥ ሁሉም ነገር ይቆማል። እኔ ግን እኔ ውስጥ ግን ተስፋ መቁረጥ የለም። አልተስፋ ቆርጬም አላቅም፣ መቁረጥም አልፈልግም። አትቼም ስባል ግን እንድችል እጥራለሁ፣ በየቀኑ ለማመዳለሁ። ስለዚህ ችግሮች የሉም ወይ? ምድርና ዓለም የችግር ዓለም ናት። ይህንን ችግር ተቋቁሞ ማለፉ ላይ እኮ ነው ውጤታማ የሚያደርገን አይደለም። ስለዚህ ዓለም የችግር ናቸው? አዎ ዓለም የችግር ናት። ነገር ግን ምን ማድረግ አለብን? ችግሮቹን እንዴት እንለፋቸው? ቀዳዳ ሲፈጠር ያንን ቀዳዳ ደፍነን ሌላ ቀዳዳ አንድ፣ ምናልባት የደፈናችሁት ቀዳዳ አንድ ሊሆን ይችላል። ያንን ደፈንኩ ስትሉ ሌላ ሁለት ይመጣሉ። ስለዚህ ዘዴዎችን በተቀደዱ ቁጥር የምትደፋፍኑባቸውን ዘዴዎች መድፈን፣ ግን መድፈን ሲባል በመልካም እራሳችሁንም ሰውን በማይጎዳ መልኩ መድፈን ስትችሉ አሁን እንደቆምኩበት መቆም ትችላላችሁ። ስለዚህ ተስፋ መቁረጥ ከእናንተ ይውጣ። አትችሉም ስትባሉ ለመቻል መስፈንጠሪያ ይሆናችሁ እንጂ ተስፋ ቆርጣችሁ የምትቆሙ ካልሆናችሁ ካሰባችሁበት ትደርሳላችሁ። እሺ፣ ሌላ ጥያቄ አለ? እንግዲህ ከዚህ በላይ የምጠይቁን ጥያቄ ከሌለ ዛሬ ከኔ ጋር ፈታ ዘና ትላላችሁ። እናንተ ብቻ አይደላችሁም፣ በየቤታችሁ ተቀምጣችሁ ሰከላን እያያችሁ ዘና እንደምትሉ እርግጠኛ። ሁለት ሶስት እንግዶችን ጋብዣለሁ፣ አሪፍ ሙዚቀኛም ጋብዣችኋለሁ። አብራችሁን ከሆናችሁ እስከ መጨረሻው ድረስ ማን እንደመጣ ትከታተላላችሁ። እናንተ ጉራማይሌ ሙዚቃ እስኪ ጋብዘኝ። እናንተ ደግሞ ጭብጨባ ከሰጣችሁ ወደ ቦታ አልሄድም፣ አልሄድኩም።